سلام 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 وغنوشي አባቴ የት ነው ነው የሚለው ያለው እነት ነው አሁን በዚህ ሰዓት ምልሾች ልዩ ኃይሎች የትግራይ አባቶች እናቶች ለስባት ነጋ በማለት እየረገፉ ነው ያሉት ማለት ነው እነ ስባት ነጋ እነ ደብረጽዮን ልጆቻቸው እነሱ ተደላቀው ቀበሮ ጉድጓድ ተደብቀው ህዝቡን ለማስጨፍጨፍ እየሮጡ ናቸው ያሉት ብርሃነ ጋሎ እንግዲህ የቀድሞ ታጋይ ነው እንግዲህ የሚያሳልፈው መልእክት የት አለ አባቴ ነው ጥያቄው የት አለ አባታቸው ምክንያቱም ጌታቸው ረዳ እንደሰማችሁት ህዝቡ እንዲጨፈጨፍ ጥሪ አስተላልፏል ተመልከቱ ጌታቸው ዝርፋ ጌታቸው ረዳ በድብቅ ሌላ ነገር ይለምናል በዚህ ደግሞ የትግራይ ህዝብ በተለይ መቀሌን ህዝብ ትግራይን እንኳን የታገቱል ከዚህዋል የመቀሌን ህዝብ ለማስጨፍጨፍ ያስተላልፈው መልእክት ሰምታችኋል ሁላችሁም እዚህ ያስተላልፍላችኋል በድጋሜ ተጋሩ እስኪ ስሙ አቱም ዳር ስሙ ነዚህ መጀመራ አብየን ክረኹ ከሕጅ ወለድኹም አብየለው كتناقو هيك باكم تغارو انتم ديال سفارات مسور قينا لكم ديو ابيلو ودخوم ابيلو عيطاتكم ابيلو احواتكم ابيلو لكم حتى تسكي كنداي زبرق يفول ابز حجوان كم قوت لك كنداي رغي يفولو كنداي لو قلنا لو كنداي راساتات ازي نايم نمن يوم كموت زلو نمن يزموت تمال زموت ابيلو حجا نمن يموت سكر غورنا با نمن يزموت لسبحات نغا نغيتاچو اسفا دكتور دبرچون نسيجي مسفن ناباي صاحية ناباي ولدو اسكي نقرو نابا نماني تموت نماني تقراوي كتقطع كنقوطلي نماني متولد نقطعو دلو نماني مقلعو تقارو دموت دلو بزحجوان اسكي اسكي حتى تنبو سخم بعلكم زرق هيدفع تولد يبسر اسكي حساو دويلكم أربعة أهون ساعات ويهد أنه بالساعات يكررات شو ساعات متاكا مع اللبات شو أربعة سمن ساعات هتكارتوال يتكبرو تكلاي منيستر عبي دكتور عبي يهام ليشتون قرب كتكا مولي قباءكم أربعة شمن ساعات تريفو اللو دهر داكيم انتايكم لصبيهن اختفلتو لكم تكارو واقا خد كفلو يوكم سب كم سب منسي كم منسي تولدي كهال لغيو مخناتوم
أتوقع إذا مزلوا كبيريو منجست خا بتانك خم دخيل مول الأول أرجع قصير حرجين. تجارو السخم كا أنتي تقرر لهم. بسرعة تري واريكم زلهم تمانية سيد رجع زلهم قاتلي. أنا بتعمي تجارمني. حد تجرا وايد تسائل بسرعة. كم تجرا وايدكم أبيهم مع أنتهم تبلعوا. إسك تجارو كن رأيكم كم سب سرعة يكونوا. أنتي يخوينوا مع أنتهم. أحواتكم كوكوطن نارغفوس أبجهرات نبرو أهل الله سلمون مني ينمو إسكا أهل الله سلمون إس كم يقرين عام قتال لكم أهل الله سلمون مالتكو بمن النتو نيحا تقراوي كم يقرو سخوي نغل كبسرو كم أهل الله سلمون مسلا تقراوي للي أهل الله سلمون مالتكو متى عبيتنا كو إمسانا كحيرة دفاس أما كالا استباحي لو تيسعان حارنا تيسعان متمرت نايتو إرتلات أورنت ده هارم كوي أما ربنا وسعتكو كاب ما كبران نقول در دهار مكوي إذا كوك قال بقال إذا كحتى تو تزعن حدا أما تمر تغير تماهرو قندر كوي تماهرو ده كوه مراكو بحكر ما كدرن كوي تماهرو مبزحتهم بحكر تماهرو ده حام بيستبدل لهم كام كدر تماهرو سلام كبدا نقصي بحال ملو إشمو من النتو حبيب زل سويزي قالوا لا نمتهي لسوم سويعوه مخناتهم بناية جقنا قالوا لا أبانكا بو من تخصوع مكناتم بمن النتو سلا دحفر أبو سلا زحفرو أبونا يا محارنيا شم سلا جلو أبو سلا دحفرو إيو مجمرا بمن النتو سوع قنزم هاوي واسي بلكم نهزب تقرأي طور النت بهلا هو سعواتا إلو نمتا دا بهلا سعواتا دخو نمتا هاديمو نمتا يقوي غيركا نمتا هاديمو غير السبزي اسك حتى توو بحا كم غالتين يا متل اسكدوا لكم حسابو بعدك قالوا لا مالت سلامون نجوسو كبري بانال سلامون نجوسو كبري مالت باسرة زتين زت أنا عم تمرت مالت بيجو إرتلا بنبرو طورنا تام تمرت سلامون تلك لين يسمو قالوا لا يدلم سلامون نجوسو كبري بال مجمرة عند سو بمان نسو تران يسوي كل بابات متران وقنا يفلقم مكناتهم انقري كزيلان بيجمرو ما تشربر ليه بالناس اللي هون سراو سلامون مالت بس راس تنسى تعمل ثمرت إتي إرثرات أورن تلاي عندما نينام يهو مرا الجوج هذا كوتها بلنس النمل المل سلامون بدان ساعات كهدو يا ملت أنو سلامون بعاي سيجي بندر نهدو بما ده براو سقربتو ششتو نهدو بدان ساعات كل الله يرين يا نبرة كل الله وتبقى سنة نبرو سلامون مالت بدان ساعات على سلامون بهون ساعات ششتو يهدو غندر كسرات تنسى تعمل سكرت أنا أرادت أن تمرت سكرت أنا سبست زاي تمارو تمركت قالوا لا سلامون مالت غندر هيدا فاسير دس ما جيت شلال له استمرت دوكيمنت نوطة تجعلن غندر لاي غندر أي تمارة لمن غندر تمارة أورنتو يا إيش أور ثلاث أورنت لاي تمر ملو لي هيرسيل شاش تو أي هيدا لزام بمارة برا أوست قبطو عند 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 أهل بدان ساعات عند زيادة رجونا بر هفتام وش يا هفتام لجوش بعد سوزي تشنو بمارة برا أوست تربك أو هيد بدر سلامون مالت بانس زان ساعات يهني فتسا مكونو قالوا لا سلامون قل لا تقرأ هزب تهلاتشو من على يا تقرأ هزب تورنت مهلا وشعوتا شنو على لمن أسرات إيزان عندها متمرت لمن ششه لمن ما دابرا وستش تدبكه عملتك أنت يا تقرأ تورنت مهلا وشعوتوك هنا لمن تورنت لا تقفتكم يزيان نهلو لا تقرأ هزب مياش وربرو لزيان نهلو يهي ليبا بمان النتو ما يامن باباتو نقوان بالترات ما يامن بس ما يترام يسو تذكر يا سمو سلامون كبدا نقصو نو يا با كبدا نجنو أبا كبدا من هذا الرجوع هبات يا مان النت كوسة لذي نوكو يا بتاعش الناس سميت يا مان النت شجرة اللي بتسو كنو كراسو كارك تطلع كنو لذي كنو براسو كارس اللي تطلع باش كرن النت سكاهون درس يهوا هذاش كرن النت بتجرى هذب كمار يبتشعو تهلو يا راسو فكرة منو تشكو لأن سبحان نجا أمريكا نقدر سميتو قصة اللي فهم ستكونو راسو ينبرتو فكرة نيا أسهل فو يمشت يزيني هالبالغ يكونو دي يهنن وماسر جان من الناقرو قالوا لا سلمون مالت يهو هاتوش كمتنو سيتوش سيمتو يهو هالبالغ تانوش سيمتو يراسو فكرة نيا مكونا سايك راس هالفو يزت تسوكونو يراسو فكرة نيا يراسو فكرة نيا لسبهات نقا يزت تسوكونو يزيني هال نهيسو يزاري سمنتا متوكو ينبرتو يراس فكرة نياو لسبهات نقا ستوان يسو يزيني هالو يسو مالت ركاش
የህዋት ባለስልጣኑ ሲመጡ የራሱ ገድ ፍሬን ሳይቀር አሳልፎ የሚሰጥ ነው ይሄኛው ቆሻሻ የማንነት ቀውስ ያለው በራሱ የማይተማመን ይህ ደግሞ በትግራይ ህዝብ ያጨረብራል ለመሆን መጀመሪያ ትግራይ ለመሆን ብቃ እስኪ በራስ ስታተማመን እንዴት አድርገህ አንተ ስለ ትግራይ ህዝብ መናገር ትችላለህ ፈርተህ ሸሽተህ ያመለጥክ በ1991 ዓመተ ምህረት እኮ ሸሽተሃል ጦርነት ጓደኞች ተመልምለው ሲሄዱ አንተ ሸሽተህ ሄደሃል ከሁመራ ጎንደር በአይሲስ ተጭነህ ማዳበሪያ ውስጥ ገብተህ ሄደሃል የዚህን ያህል እኮ ነው ራስህን ክህደት የፈጸርክ እሱ ብቻ አይበቃም እዚህ ተሰደህ መጥተህ እንኳን ማንነትህን ደብቀሃል አባትህ አሳፍሮሃል በአባትህ መጠራት ምክንያቱም አባትህ አማራ ስለሆኑም በአማራ መጠራት አሳፈረህ የዚህን ያህል ነው የራስህ ክህደት ያለብህ ተመልከት አማራነት ግን የሚያሳፍር አይደለም አባትህ ለአንተ አሳድገውሃል ቢያንስ እንዴት በወላጅ አባትህ እንኳን መጠራት ያቅተሃል አባትህ በአባትህ ያላመንክ እንዴ የሀያ ልጅ ነው እኔ በእናቱ የሚጠራው ምናውቀው መጀመሪያ በአባትህ ለመጠራት አባትህን እስኪ እንደ ሰው ኩራ በአባትህ ለመጠራት መጀመሪያ ሞክር ሰለሞን ከበደ ንጉሱ እንዴት ያሳፍርሃል በራስ መጠራት አባ ከበደ እንዴት በአባቱ የራስ የዚህን ያህል ነው በራሱ ላይ በጣም የማይተማመን የበታችነት ስሜት የጎዳው ሌላ ይቅር የራሱን ፍቅረኛ ለስብሐት ነጋ አሳልፎ የሰጠ ሰው ነው የዚህን ያህል ነው ይህ ሰው የስብሐት ነጋ ብቻ አይደለም ለሌሎች እንደዚህ የሰራ ይህን ፍቅረኛውን መጠየቅ እንችላለን ስሟን ማጋለጥ እንኳን ቢደብረንም ስሟን ማጋለጥ ፎቶዋን መምጣት እንችላለን እዚህ ላይ የዚህን ያህል ነው ይህ ሰው ብልግናው እህት አለን እሷን ስሟን እዚያ አምጥተን አዋረድ ይደብራል አውቃለሁ ይሰማናል ግን እውነቱን እንኳን የዚህን ያህል ነው አቶ ሰለሞን ከበደ ንጉሱ የዚህን ያህል ርካሽ ነው አቶ ሰለሞን ለትግራይ ህዝብ እንኳን ሊወክር ራሱ በራሱ ቁሞ እንኳን መሄድ አልቻለ ሰው ነው የዚህን ያህል ነው የሞተ ሰው ለጥቅም ብሎ የራሱን ወገን ሚስቱን የሸጠ ሰው ነው ለጥቅም ብሎ ለስብሐት ነጋ ሚስቱን የሸጠ እኮ ነው ለጥቅም ብሎ ለህወሓቶች እንዴ የገዛ ፍቅረኛውን አሳልፎ የሚሰጥ እኮ ነው የዚህን ያህል የትግራይ ህዝቦቻችን ሌሎች ህዝቦቻችን አቃጣሪ እኮ ነው አለሏ ማለት ሴቶች ሲመጡ የሚያቀባብል እኮ ነው ለህወሓቶች የጭንገረድ እያመጣ ሴቶች የሚያስረክብ የዚህን ያህል እኮ ነው ርካሽ እንደሚሰራው እህቶቻችን ለገበያ የሚያወጣ ሰው እኮ ነው በራሱ ቆሞ መሄድ ያልቻለ የማንነት ችግር ያለበት በአባቱ መጠራት እንኳን ያልደፈረ እሱ እንዴት ሆኖ ስለ ትግራይ ህዝብ መናገር የሚችለው የዚህን ያህል ነው ጌታቸው ረዳስ ማን ነው ጌታቸው ረዳ እኮ ዶክተር ደብረጽዮን ሚስቱ እኮ የጌታቸው ረዳ ነበር እኮ ነው የዚህን ያህል እኮ ናቸው ጌታቸው ረዳ አስተርጓሚ ነው ልክ እንደ አሉላ ሰለሞን ጌታቸው ረዳ ማለት ይኸው አማርኛ ይችላል አቀላጥፎ ያወራል እንግሊዝኛም ይችላል ለአስተርጓሚነት ይጠቀሙበታል ያ ከዛ በኋላ ግን የራሱ የሚላቸውን ሴቶች እየቀሙ ዶክተር ደብረጽዮን ያዛት እኮ የጌታቸው ረዳ ሚስት ነች አሁን ከዶክተር ደብረጽዮን ጋር ያለችው ትናንትና የጌታቸው ረዳ የነበረች ነች የዚህን ያህል ናቸው አሉላና ጌታቸው ረዳ የዚህን ያህል ናቸው ራሳቸውን የሸጡት ጌታቸው ረዳ ለትግራይ ህዝብ ምን አለ ጩቤ ይዘህ እንኳን ህጻናት አለ ለመቀሌ ህዝቡ እነዚህ ሰዎች ግን በራሳቸው እንኳን አይተማመኑም በዚህ ተደብቆ ጌታቸው ረዳ ምን አለ ማይ ብራዘር አብይ አህመድ እኮ አለ ማይ ብራዘር አብይ አህመድ ምን እንዳደረኩት አለ ተመልከት በትግርኛ ማይ ብራዘር አብይ አህመድ ምን እንዳደረኩት እንደዚህ ቂም ያዘብን በዚህ በስልካቸው ይለምናሉ በዚህ ደግሞ የትግራይን ህዝብ ጦርነት ያባብላሉ ለምን ጌታቸው አሰፋ ቀጭን ስሳ ስለሰጠው ጌታቸው ረዳ በዚህ በውስጥ ልመና ይገባል ባለፈው ነግሬያቸዋለሁ ጌታቸው ረዳ እዚህ ያለችው ፍቅረኛውን ምን ሲላት እንደነበረ እርዱን ድረሱልኝ ሲታለቅስ ነበር ያንን ካጋላጥነው በኋላ ሚስጥሩ ስላወጣ ተብሎ ምን ተባለ ይኸው አሁን ሚዳ ላይ አምጥተው አንዴ ያወርዱታል አንዴ ይሰቅሉታል የዚህን ያህል ናቸው ተላላኪነታቸው ነገ እርግጠኛ ሁኜ ልንገራችሁ ጌታቸው ረዳ መጨረሻ ሰዓት ላይ እርምጃ ወስዶበታል ብቻ ሳይሆን ይገልቷል ሬሳው እንዳይገኝ ያደርጉታል ምክንያቱም ተላላኪ ሁሌ ተላላኪ ነው ባይዘወይ ጌታቸው ረዳ አሁንም ላይቭ ያየን ነው ያለው ቁጭ ብሎ ያየን ያለው የዚህን ያህል ናቸው ተደብቆ ያሉ እዛ ጉድጓድ ውስጥ ገብተው የዚህን ያህል ናቸው እነዚህ አሁንም የምናገረው ይህን ነው 48 ሰዓት እድል አላችሁ ለትግራይ ህዝብ የምታስቡ ከሆነ 48 ሰዓት ቀርቷል የተከበሩ ጠቅላይ ሚኒስትር ዶክተር አብይ አህመድ እድሉን ሰጥቷችኋል አንዳንዶች ዶክተር አብይ አህመድ ይሰሩታል ዶክተር አብይ አህመድ ግን ለትግራይ ህዝብ አሁንም እየሞተ ነው ያለው ዶክተር አብይ አህመድ ጀግና መከላከያ ሰራዊታችን አሁንም ለትግራይ ህዝብ ሲሉ የሁላችሁ ከእሳት ላይ እሳት ቆመዋል በአሁኑ ሰዓት እሳት ፍም ላይ ቆመው ሰላማዊ ጥሪ ያቀርባቸው አሁንም ይህንን መስዋዕትነት እየከፈለ ያለው
ለማን ሲል ነው? ለትግራይ ህዝብ ነው ዶክተር አብይ። ለትግራይ ህዝብ ያለው ክብርና ፍቅር እየገለጸ ያለው አንዳንዱ ሳይገባን ይቀራል። ባህር ዳር ላይ ስለመታ እርምጃ ይወሰድ። ባህር ዳር ላይም ያለው ኢትዮጵያዊ ነው፣ መቀሌም ያለው ኢትዮጵያዊ ነው ወገኔ። የሚሞተው የራሳችን ወገን ነው። በዘር ስላሰብን እንጂ ቀና ብለህ ቆመ ስታስብ ሁላችንም አንድ ነን። ወለጋም ያለው ባህር ዳር ላይም ያለው መቀሌም ያለው አዋሳም ያለው አንድ የእናት ልጆች ነን ሁላችንም ኢትዮጵያውያን ነን። ባህር ዳር ስለመታ ባጠፋው ስትመታው መቀሌ ሲደበደብ የእናት ልጅ ነው የሚሞተው። መቀሌ ውስጥ ያለው ህዝብ የባህር ዳር የወሎው የአዋሳው የሁሉም ስብጥር ህዝብ ነው፣ ወገንህ ነው። ለዚህም ያለው ዶክተር አብይ ልቡ ተሰውሮ ያለው ተናግሬ ያለው አምስት ልጅ ቢኖርህ አንደኛው ልጅ አረመኔ ጨካኝ እንኳን ቢሆን ልትገለው አትችልም። ዶክተር አብይ ማለት እኛ ኢትዮጵያውያን ብሔር ብሔረሰቦች ለዶክተር አብይ ልጆች ነን። ሊያዳላ አይችልም። ጨካኞች እንኳን ብንሆን ያለው አማራጭ ማባበልና ማባበል ብቻ ነው። የዚህም ያለው ትግስቱ መላው ኢትዮጵያ ህዝብ ሊረዳን ይገባል። ለዶክተር አብይ ኢትዮጵያውያን ልጆች ነን። ትግራይ፣ አማራ፣ ኦሮሞ፣ ጋምቤላው፣ ሶማሌ፣ አፋሩ፣ ደቡቡ ለዶክተር አብይ አህመድ ትንሽና ትልቅ ልጆች የበህር ሁለተኛ ሶስተኛ ልጅ እንደሚባሉ ልክ እንደዛ ልጆች ነን እኛ። ለዚህም ነው እየጨነቀ ያለው። ስልጣን ላይ ወጥተህ ብታየው የዛኔ ይሰማህ ነበር። ዶክተር አብይ ያለበት ህመም የዛኔ ስልጣን ብንይዝ ቀበሌ እንኳን ማስተዳደር ስንጀምር ይገባናል። በዛን ሰዓት ህዝብ ማለት ምን ያህል እንደሆነ አይደለም። ህዝብ ትዳር ሁለቱ ልጆች ማስተዳደር አቅቶናል። በአሁኑ ሰዓት ሊገባን ይገባል። ዶክተር ደብረጽዮን ስልኩ ተቀምቷል። በአሁኑ ሰዓት ጌታቸው አሰፋ የዶክተር ደብረጽዮን ስልክ ቀምቶታል። ባይዘው ስልኩን አሳያችኋለሁ። ድምጽ ወያኔ በሁሉም የተሰራጨው ያለው ስልኩ ስልኩን ቀምተውታል። የደብረጽዮን ስልክ በድምጽ ወያኔ የተላለፈን ያለው ስልኩ ተመልከቱት። እዚህ ጋር አለ ስልኩ። ደብረጽዮን ይላል። የደብረጽዮን ከዚህ እንደነገርኳችሁ ነው፣ ኮንታክት እናደርገው ነበር። አይታችሁታል። 0911 23 12 21 በቴሌቪዥን እያስተላለፉት ነው ያሉት። ይህን ስልክ እንዳትጠቀሙ ተብለዋል። ይህን ስልክ ጌታቸው አሰፋ ለዶክተር ደብረጽዮን ቀምቶታል። ምክንያቱም ግንኙነት አለ በድብቅ በሚል ነው። ባይዘው ዶክተር ደብረጽዮን ብዙ ጊዜ ነግራቸዋለሁ። ከኔ ጋር ለረጅም ጊዜ እንደዛሬ ፈንቀር ሳንገባ ጥያቄ አቅርቤለት ስንወያይ ነበር። በሰላማዊ መንገድ ብዙዎች እንዲፈታ ብዙ ምክር ሰጥቸው ነበር። እርዳን ከጎኔ ሁን ችግር የለው በማለት ነበር። በዚህ ስልኩ ነበር ዶክተር ደብረጽዮን እንዲወያይበት። አሁንም ዶክተር ደብረጽዮን ስልኩ ተቀምቷል። የቀማው ጌታቸው አሰፋ ነው። ለምንድን ነው በቀጥታ ኮንታክት የሚያደርጋቸው ሰዎች? አንደኛ ከኔ ጋር የነበረው ኮንታክት ሙሉ ለሙሉ ያገኘዋል። የዚህን ያህል ነው። ሌላም ከሌሎች ጋር የሚያደርገውን ነገር ዶክተር ደብረጽዮን እንደምናነግራችሁ ቴሌቪዥን ላይ ሲገባ ፈርቶ ይገባል። ልክ ሲወጣ ሌላ ነገር ይሰራል። ለሚዲያ የሚቀርበው ዶክተር ደብረጽዮን የጌታቸው አሰፋ ከጀርባው ሽጉጥ ተደግኖበት ነው። ሚዲያ ላይ የሚቀርበው ዶክተር ደብረጽዮን ይሄ ነው። ሲወጣ ደግሞ በጣም በጣም የሚናገረው በፍጹም ከሱ አልጠብቁትም። ማን ነው ብላችሁ ልትደናገሩ ትችላላችሁ። የዚህን ያህል ናቸው እነዚህ ሰዎች። በፍርሃት በራስ መተማመን የሌለባቸው አቅም እንኳን እያላቸው ያንን ያህል እውቀት ይዘው በራሳቸው አይተማመኑ። እንደ ሰው ቆሞ መሄድ አይችልም። እነዚህ ሰዎች ናቸው ለትግራይ ህዝብ እሳት እየከተቱት ያሉት። አሁንም ጥሪያችን እናስተላልፋለን። ዶክተር ደብረጽዮን የምንነግራችሁ ለዚህ ነው። ዶክተር ደብረጽዮን በፍጹም በፍጹም አቅም የሌለው ሰው ነው። በራሱ የማይተማመን ራሱ ማስተላለፍ ማይችል። ስልኩ እንኳን ተቀምጧል። ስልኩ ተቀምጦ በቴሌቪዥን የተላለፈን ያለው የዶክተር ደብረጽዮን ስልክ አሁን ማሳይተናችኋል። ተቀምጧል ስልኩ። እንደምታዩት ነው ይሄ ስልኩ። ብድግ አድርጌ ላሳያችሁ እችላለሁ። እዚህ ጋር ልላችሁ የዶክተር ደብረጽዮን ስልክ ይሄ ስልክ ነው። እዚህ ጋር ስሙ አልላችሁ፣ ዝቅ አደርግላችኋለሁ። የደብረጽዮን ስልክ ነው ይሄ። የዶክተር ደብረጽዮን ስልክ በዋትስአፕ ከመላው ወጣቶች ጋር ኮሚኒኬት የሚያደርግበት ነው። ከትግራይ ወጣቶች ጋር የኔ የሚላቸው ሰዎች ኮንታክት የሚያደርግበት በዚህ ነው። ኦንላይን ነው የነበረው፣ እስከ ትናንትና ኦንላይን ነበር። በዚህ ኮንታክት ያደርጋል፣ በዚህ መሰጅ ያለ ጉዳታል። ዛሬ በዚህ ቁጥር ሰው ማንም ሰው መሰጅ እንዳያስተላልፍ መልዕክት አስተላልፏል። ማንም ሰው በዚህ ቁጥር መሰጅ እንዳያስተላልፍ በቴሌቪዥን ሳይቀር አስተላልፈዋል። ይሄ ጌታቸው አሰፋ እንደቀማው አረጋግጫለሁ ይህን ስልክ። ምክንያቱም ዶክተር ደብረጽዮን ቻት የሚያደርገው የተለያዩ እንደምነገርኳቸው ዶክተር ደብረጽዮን ቴሌቪዥን ላይ ሌላ ሰው ነው። ከኔ ጋር እንኳን ያስተላልፈው መልእክት
ሲያዩት እርግጠኛ ነኝ ምን እንደሚሉ ታውቃለህ። ምክንያቱም እርዱኝ ይላልኔ ዶክተር ደብረጽዮን ሐግዙኒ ይላል በትግርኛ ነው የተነጋገረው። ሐግዙኒ የዛሬ 4 ወር 5 ወር ነበር እንደዚህ ተወያየነው። አግዙኝ እባክህን አግዘኝ። አንተ ከምታስተላልፈው መልእክት እየሰደብከኝም ቢሆን በሚዲያ ግን በውስጥ አግዘኝ። መፍታት ያለብን እንድንፈታው አስቸግረው ነው ቃል በቃል የተናገረው ዶክተር ደብረጽዮን። ቃል በቃል አላሰራ ስላሉኝ ነው። ይሄንንም ቃል በቃል ነው ዶክተር ደብረጽዮን አላሰራ ያለኝ ጌታቸው አሰፋ እንደሆነ ቃል በቃል ተናግሯል። እነ ስብሐት ነጋ እንደሆነ ቃል በቃል ተናግሯል። እና አንተ እየሰደብከኝም ግን በውስጥ አግዘኝ፣ ወጣቶችን አነሳሳልኝ። የዚህን ያህል ዶክተር አብይ ለዛኔ ነበር። ዶክተር አብይም ልክ እንደኔ አምኖት አስተላልፈናል። ባይዘው ዶክተር ደብረጽዮን አሁንም በራስ መተማመን የሌለው በፍርሃት የተወጠረ ሰው ነው። ተናግሯል እኮ ይገርፉኛል፣ ትገሉኛል፣ እደበድባለሁ እኮ ነው ያለው። ዶክተር ደብረጽዮን እጃችን እጄን ሰጥ ነበር አለ ነው ያለ። እገረፋለሁ፣ እደበድባለሁ። ዶክተር ደብረጽዮን የዚህን ያህል ነው፣ በፍርሃት የተወጠረ ነው። ዶክተር ደብረጽዮን የዚህን ያህል ነው። ነግራችኋለሁ። አክቲቭ ነው ይላል። አሁን ዝግ ነው። ኤኒዌይ ቅድም ከተ ነበር የዶክተር ደብረጽዮን ስልክ አሁን ጌታቸው አሰፋ ቀምቶታል። በዚህም በቴሌቪዥን ተላልፏል። ማንም ሰው ከዚህ በኋላ በዚህ ስልክ እንዳይጠቀም ብለዋል። ምክንያቱም ያ ኮንታክት የሚያደርጉት ሰዎች የነበሩ በሙሉ መረጃዎች ይህንንም አንደኛ መረጃዎች ያስደነግጣል። ምክንያቱም ዶክተር ደብረጽዮን በመሰንጀር የሚጠቀመው መልእክት በዋትስአፑ ከሁሉም ሰው ጋር ከወጣቱ በተለይ አግዙኝ የሚገፈትረኝ ያለው ጌታቸው አሰፋ እንደሆነ ቃል በቃል የሚናገረው ነው። ጽሁፉ ላይ ቁጭ ብሏል። እርዱኝ፣ ይህንንም እንዳታስተላልፍ በሚስጥር ነበር የጠብቁን እስከዛሬ። ከዚህ በኋላ ግን ይኸው ሰውየው የዚህን ያህል ነው። ጦርነት እያወጀ ብቻ ሳይሆን እጃቸውን ሰጡ ለምናናቸዋል። በፍርሃት ተወጥሯል። በዚህ ሌላ ነገር ይደኮሰኩራል። የዚህን ያህል ናቸው በቀንስ ሰዎች። አሁንም ዶክተር ደብረጽዮን ምንድነው መፍትህ? ዶክተር ደብረጽዮን አሁንም ፌስቡክ ላይ እየተጠቀመን ያለው ያያል። አሁን ምድል ተጠቀምበት። በፈለግከው ስልኬን ታውቀዋለህ፣ በፈለግከው ግባ። እኔ ቃል እገባልሃለሁ፣ እጅህን የምሰጥበት መንገድ እናመቻችልሃለን። እጅህን ስጥ፣ ለትግራይ ህዝብ አድናቸው። ምክንያቱም አንተ እጅህን ሰጠ ማለት እንዳለ ወጣቱ ያቆማል። ወይ ደግሞ ራስህን በግልጽ ተናገር፣ ዳፍራ ሚዲያ ላይ ሁልህም ልዩ ኃይል እጃችሁን ስጡ፣ ይበቃል ብለህ በግልጽ ተናገር። አንደኛ ከዚህ ምህረት ይቀነስልሃል። ቢያንስ በዚህ ሰዓት ላይ ከፍተኛ ክሳራ ከመድረስ በፊት ብዙ ወጣቶች ከመርገፉ በፊት መልእክት አስተላልፍ። ቪዲዮ ላክልኝ፣ ሌላ ይቅር፣ እኔ አስተላልፋለሁ። ቪዲዮ ላክልኝ፣ በቀጥታ እኔ አስተላልፍልሃለሁ፣ ለመንግስት ልክላለሁ፣ በኢትዮጵያ ቴሌቪዥንም። ከዛ በኋላ ማንም እንደማይነካ ቪዲዮ ላክ። የሆነ ቦታ ላይ ብትደበቅ የራስ ሚስጥር ነገረን፣ ኮድ ሚስጥር ስጠን፣ በቀጥታ መንግስት ያድንሃል። ይህን ነው ማድረግ የምንችለው። ለምን የፈለግከው ቦታ አትሆንም። እነዚህን ሰዎች መታገል አለብህ። የትግራይ ህዝብ ማዳን አለብህ። ህፃናት ከደገፉ በኋላ ዋጋ ብቻ ሳይሆን ልጆች ሰላም አያገኙም። የትግራይ ህዝብ ብቻ አይደለም፣ የራስ ልጆች ደስተኛ ህይወት አይኖራቸውም። ምክንያቱም አንተ ነህ ፕሬዚዳንት፣ የትግራይ ፕሬዚዳንት አንተ ነህ። ይሄ ሁሉ ህፃን ከደገፈ በኋላ ተጠያቂው አንተ ነህ፣ ማንም አይደለም። ዛሬ ከፍተኛ ቁጥር ያላቸው እጃቸውን ለመከላከያ ሰራዊት እንደሚሰጡ ቃል ገብተዋል። በዚህም ለሚመለከታቸው አካላት አስተላልፈናል። ከልብ እናመሰግናለን። በተለይ በጣም አፌ ረጅም እንቅስቃሴ አድርገሃል። እዚህ ፌስቡክ ላይ የማውቀው ነው። በጣም ፈጣን ለመከላከያ ሚኒስትርም ለመከላከያ ፔጃቸውም ቀጥታ አስተላልፈልኛል። ከዛ በኋላ ብዙዎች ኮንታክት አድርገውኛል። በእውነት ከልብ ነው የማመሰግንህ። ሌሎችም ብዙዎች ኮንታክት አድርጋችሁኛል። እኛም ተሳክተሉናል። ለዚህ ነው ምክንያቱም አንዳንዴ መረጃ አስተላልፍና መረጃው ይዋጥብኛል። እዚህ ላይ ካስተላለፍኩት ግን ብዙዎች ኮንታክት ያደርጉንና ወዲያውን ሼር ያደርጋል። የኢፌዴሪ መከላከያ ሚኒስትርን በቀጥታ ፔጃቸው ጽፌላቸው መልስ ሰጥተውኛል። ከልብ አመሰግናለሁ። ብዙ ነገር አድርገዋል። በቀጥታ ወደ ዋናው ነገር ሂደዋል። መፍትሄም አምጥተዋል። እጃቸው ለመስጠት ፈቃደኛ የሆኑ ሰዎችን እጃቸውን በምን መንገድ መስጠት እንደሚገባቸው ሙሉ ለሙሉ ስራ ሰርተዋል። ከልብ እናመሰግናለን። አሁንም መከላከያ ሰራዊታችን ታሪክ ሰርተዋል። ገና ታሪክ ይሰራለዋል። ይህ ብቻ አይደለም ግን ብዙዎች ስማችሁ ስለማልጠራችሁ፣ ምክንያቱም ለሌላ ነገር ስለምንሰራ አብረን፣ አሁንም የዚህን ያህል ነው። መከላከያ ሰራዊት ዝግጁ ነው። እጃችሁ ስጡ። ስልክ ይሰራል። ስልኮች የተለያዩ ኢንፎርሜሽን አሉ። የተለያዩ መላልክ እንደዚህ ያደረጋችሁት የተለያዩ መላ መጠቀም ትችላላችሁ። አንድ ሰው ስልክ ስላላካችሁ ስልኩ በቀጥታ የትዶ ያስተላልፍልናል። በጣም ቀላል ነው። አሁንም የትግራይ ልዩ ኃይል ሁሉንም ኢንፎርሜሽን ይሰማሉ። የትግራይ ምልሻ ሁሉንም ነገር ታውቃላችሁ። ኢድኩም ሀቡ፣ እጃችሁን ስጡ። እናት አለችህ፣ አባት አለ፣
ልጅ አለ ሚስት አለች ህፃን አለ ሀገር አለ ህዝብ አለ ወገን አለ ያ ሁሉ ደም ከመያነባ ለነዚህ ቤተሰቦች ስትል እጅህን ስጥ እኚህም በፈለከው መንገድኑ በምንም መንገድ ይምጣ ለሚመለከተው አካላት ካላችሁበት ያለምንም መዘግየት እንደርስላችኋለን እናንተ መረጃችሁ ልክ እንደዛሬው እንደሰራለፋችሁ አድርጉ እኛም ለመንግስት እናሰራለፋል መከላከያ ሰራውታችን ያላችሁበት ይደርሳል ቃል መንገባው ይዚህን ያህል ነው መከላከያ ሰራውታችን በጣም ቆራጥ ስራ የሚሰራ ነው እናንተ እጅ ለመስጠት ብቻ ዝግጁ አድርጉ ልክ ዛሬ እንዳደረጉት እነዚህ ሙሉ ሰራዊቱ እጁን መስጠት በቀጣ ደራድረዋል በቀጣ በሲስተም ላይ ገቡብኝ ይሄ በጣም ቀላል ስራ ነው ይሰራ ነው በጣም ይቅርታ ዘግቻለሁ መጀመሪያ ስልኩን አላወቁትም የደረሰኝ ዘግይቶ ቢሆንም እንደምታዩት በጣም ብዙ ነገር ስላለ ከዚህ በኋላ ግን ስልኬን ክፍት ለማንኛውም መረጃቻችሁን እቀበላለሁ 24 ሰዓት አልተኛም በዚህ ባለኝ 48 ሰዓታት ውስጥ እጃችሁ ለመስጠት ፍቃደኛ ለሆናችሁ አልተኛም ሙሉ ስራዬ እዚህ ላይ ይሆናል በፈለጋችሁ ደውሉ በፈለጋችሁ ሰዋግኑ በፈለጋችሁ ዙራችሁ ኑ በቀጥታ ሊደም መከላከያ ሰራዊቱን በቀጥታ መከላከያ ሰራዊት መልእክት ልክላችኋለሁ ያለ ምንም መዘግየት ለምን በሄሊኮፕተር አይሆንም ካላችሁበት ይደርስላችኋል መልእክታችሁንም ህጋዊ ልክ እንደነጋገርናችሁ የራሳችሁን ስራ ሰራላችሁ ህዝብ አድኑ እናት አለ አባት አለ ለወገነ ስትል ለህፃናት ልጆች ስትል ለሚስት ስትል ራስህን አድን እጃችሁን ስጡ ሌላ ነገር አያስፈልግም እጅ መስጠት ብልህነት ነው ኢድኩም ሃው ነዲሃ ነቡሃ ተድሊያኻ ንሰበይተኻ ንወድኻ ንጓልካ ተድሊያኻ ንሐፍተኻ ንሐውኻ ተድሊያኻ ኢድካ ሃብ በዓል ጌታቸው አሰፋ አመወዳታ ፈቴም ከይፈቶ ኢደም ከምዙር ግጸኛ አይና አይኮነን ከሃድ እዚዮም አመወዳታ ኢደም ክሁብዮም ትማሉን ተዛሪብን አይና ሸሞንተና ሕወሓት ሰበስልጣናት ኢደም ክህቡ ምድርዳር የም ዘለዉ እቲ ሓደ ኣብ ምድርዳር ዘለዉ ካሊእ ዓይነት መንገድ ዘለዎ እቶም ሸሞንተ ቶም ሸውዓተ ግን ኢደም ክህቡዮም ክሳብ ክንዲዚኦም ንሰምሰሑ ዘለዉ ውስጢ ኣብ ቴሌቭዥን እንዳወፁ ዘየለ ጉራን ጃሃራን ይምፁ ንሶም ከዓ በዚ ውስጢ ካሊእ ስራሕ ይሰርሑ ንዓናው ነዚኦም ዝልኡ ኹልና ኢዶም ዝህውሉ መንገዲ እዮም ዝደልዩ ዘሉ ሳቶም እንተ ረኺቦም መውፂ መህደሚ እዮም ዝደልዩ ተዘይኮነ ኢዶም ማሃቦም ርግፀኛ ኮይናና ክንዛረበኩም ክሳብ ክንዲዚኦም ዝኸዱ ዘለዉ ሕጂ እውን ተጋሩ ንስድራ ዘለዉ ክብምሉኦም መልእኽቲ ኣመሓላልፉ ኢዶም ንኽህቡ ንገሩ ተደይ ኮይኑ ድመውት ናትካ ቤተሰብ እምበር ናይ ጌታቸው ኣሰፋ ወላ ሓደ ዘመድ ኣይመውትን እዩ ናይ ደብረፅዮን ወላ ሓደ ዘመድ ኣይመውትን እዩ ናይ ስብሓት ነጋ ወላ ሓደ ቤተሰብ ኣይመውትን እዩ ክትነቅሑ ይግባኣኩም ተጋሩ ኣሕዋተይ ሰልፊ እነማን ናቸው የሚያሰራጩት ዲያስፖራ ላይ ሰልፊ ያለ በሙሉ አሁን መልእክት አስተላልፈናል ኣብዛኛው የዲያስፖራ ወጣት አንደኛ ህወሓት በተለያዩ ምክንያት ለትምህርት የላከቻቸው ናቸው የራሱ የጎጥ ቤተሰቦች ናቸው የራሱ ስርዓቶች ናቸው እነዚህ ሰዎች የትግራይ ህዝብ አይወክሉም አንደኛ የሌባ ቡድን ናቸው እነዚህ ዲያስፖራ ብሎ ራሳቸውን የሚጠሩት ነገ ቀና ብሎ መሄድ የማይችሉ ናቸው ማንነታቸውን ደብቀው የኖሩ ናቸው አብዛኛቻቸው በተለያየ ምክንያት እጅ የሰጡ ናቸው በተለያየ ምክንያት የተላኩ ናቸው በተለይ ከሽሬ የነበረው በኤርትራውያን ሰበብ ብዙ ወደ አሜሪካ ተልከዋል በእነሱ ስም እነዚህ ናቸው እነዚህ ይህን ስራ ይሰሩ ያሉት የትግራይ ውክልና ምንም የላቸውም የሌቦች ልጆች ናቸው በህግ ይጠየቃሉ ነገ አሁን ግን ሌሎቻቸው ደግሞ ምስኪኖች በማስፈራራት ይወጣሉ እኔ የምነግራቸው አሁንም የሚያስፈራራቸው ሰዎች ኤምባሲዎች ነግረናል ኤምባሲዎች ሪፖርት አድርጉ እነማን እንደሚያስፈራራቸው ለኤምባሲ አመላክቱ በቀጥታ ኤምባሲ ይይዟቸዋል እናንተ በቮይስ ሜል ደርሶኛል አሁንም ቅድም አንድ በቮይስ ሜል ልኮልኛል መቀሌ አካባቢ አንድ የኢንጂነሪንግ ካምፓኒ አለ እዛ አካባቢ ትልቅ የመሰራዎች አሉ እሱን ለመከላከያ ልከዋለሁ ቅድም የላክልኝ ልጅ አንድ 19 ዓመት ከመከላከያ ከህወሓት ጋር የሰራ ነው መልእክት አስተላልፈዋል እሱንም በቀጥታ ወደሚመለከተው እናስተላልፈዋለን አሁን መረጃ አስተላልፉ ራሳችሁን አውጡ የዚህ ጁንታ ቡድን መቀበሪያው ሰዓት ላይ 48 ሰዓት መከላከያ ጠቅላይ ሚኒስትር ዶክተር አብይ አህመድ ሰጥቷል መከላከያችን እሳት ላይ ቆሞ ታግሷችኋል ደም እያየ የራስ ወገን ስለሆናችሁበት ግን ታግሷል አሁንም ጊዜያችን እንጠቀምበት ኢድኩም ሃቡ ካሊ አማራጭ የለም የውስጥ ሽኩቻው በጌታቸው አሰፋ ነው አሁንም ጌታቸው አሰፋ ነው ሁሉንም እያስፈራራቸው ያለው ስብሐት ነጋ ብቻ ነው የማይፈራው ያለው በአሁን ሰዓት ስብሐት ነጋ እጁን ይሰጣል በቅርቡ በምን መንገድ ባይዘው ስብሐት ነጋ ሰጣል ለኔም ጥቅም የለውም ስብሐት ነጋ እጁን ሰጣል ሰጠ እስር ቤት ገብቶስ ምን ያደርጋል መች ይቀመጣል በጣም የሚገርመው
ይህ ሰውዬ በዚህ እድሜው እንኳን እጁ ለመስጠት ይፈልጋል መኖር ይፈልጋል ተመልከቱ ስብሐት ነጋ ኢዱ ገብዩ ሐጅቶ ለሕቶ ቀሪቦለው ዕቁባ ቀሪቦለው ተመልከቱ ስብሐት ነጋ በዚህ እድሜው ኢዱ ገብ ሐጅቶለው አባይ ፀሐዬ ኢዱ ክሕብ ሐጅቶለው ተመልከቱት አባይ ፀሐዬ ስብሐት ነጋ እጃቸው ለመስጠት ጥያቄ አቅርበዋል በዚህ እድሜያቸው እንኳን ወጣቱን ደግሞ በዚህ ይገሉታል ባይዘው የጌታቸው ረዳ መልእክት በጣም ያሳፍራል መስማት ይሰቀጥ ይችላል ግን መስማት አለብን ኢሳያስ እንዳሉ ናቸው የተምታታ ህልም ምክንያት ከአሁን በኋላ ጦርነቱ ምን መልክ እየያዘ ሊሄድ ይችላል በትግራይ በኩል ምንድነው እያልን ያለ ነው የህዝባዊ ጦርነት ነው ህዝባዊ ጦርነት ነው ለእናንተ ያደገባት ሚሊሻ ከኋላ ገብቶ መደረግ ያለበትን ያደርጋል ህዝብ አድዋ ያለ ህዝብ ራያ ያለ ህዝብ ተንቤን ያለ ህዝብ ይጠላት እንቅስቃሴ ይሄ ደጀን የለው እንትን የኢትዮጵያ ሰራዊት ነው ተብሎ የመጣ ኃይል የኤርትራን አምባገነን ተንቀጥቀጥ ይንቀጠቀጣል ተመልኩት ፍርሃት እኮ ነው ደጀን ብሎ ሲመጣ ዋና ስራው ከተሞችን ማፍረስ ሲሆን ዋና ስራው ከተሞችን መቀጥቀጥ ሲቪሊያን መግደል ሲሆን ብር ግን በዚህ ሰዓት ተጋግዘን ስለማልማት ነበር ማውራት የነበረብን ተጋግዘን ሀገሪቱን የተሻለ ደረጃ ስለማልማት ህጻናት ያስገድላል በእኔ እምነት ስለ መተላለቅ ስለ ገሎ መፈከር የምናገርበት ሰዓት ነው ብዬ አላምንም ነበረ ኢትስ ቬሪ አንፎርቹኔት እሱ ስለሰርተዋል አንዳንዶች ገለው የፈከሩት ችግር የለውም በህግ ይጠይቃሉ ይህ ህዝብ ጦርነት ነው እያደረግን ያለ ነው ህዝብን ለማንበርከክ ማንነቱን ህዝብ ለማንበርከክ የለም ህልውናውን አደጋ ላይ ለመጣል የሚደረግ ጦርነት ነው ይህን ጦርነት ለመከላከል እገሌ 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 የሚባል ነገር የለው ሁሉም ያው በአማርኛ ነው የሚባለው ከሊቅ እስከ ደቂቅ እየተዋገቱ ያለ ጦርነት ነው በተግባርም ደግሞ እያሸነፍ ነው ያለው ጦርነት ነው በተለያየ መልኩ መንደር ቀይረን ሰፈር ቀይረን ክፍለ ከተማ ቀይረን ይሄ ጠቅላላ በኢትዮጵያ ወጣት ህይወት ላይ እየቆመረ ያለን ድዌት የኢሳያስና አብይ ቡድን ከማንበርከክ ውጪ ኃላፊነት ሌላ ነገር ሌላ አማራጭ የለም ብሎ የሚያምን አስተሳሰብ የሚመራው ጦርነት ነው የሚሆነው ይህን ቃልኩ በቂ ይመስለኛል አቶ ጌታቸው ረዳ የትግራይ ፕሬዚደንት አማትም ታታ ህልም ለማሳካት ብለው እዚህ ሲመጡ እዚህ ላይ ህጻናቶች ምግቡ ይላል ያሳዝነኛል ይህንም መናገር መቻል በዚህ ሰዓት ተጋግዘን ስለማልማት ነበር ማውራት የነበረብን ተጋግዘን በኋላ ጦርነት የያዘም ጦር ጩቤ የያዘ በሙሉ የሚበክተው ጦርነት ነው ስለኛ ፖሊሶች የማስቀመጥ ኮማንዶች የማስቀመጥ ያለማስቀመጥ ጉዳይ አይደለም ባለን ኃይል ይህን ኃይል የመጣውን ኃይል እያጠፋ ነው ታንኮች እየነዳ ከዚህ አዲስ አበባ መግባት ይችላል ለርዕስ አይደለም ነው ዋናው ነገር ይችን ክልል አሁን አሁን ሀገር መሆን ይሆን ሁሉ ይመስለኛል ምክንያቱም እነዚህ ሰዎች ሌላ በአዳ ሀገር ነው እንዲወረሩት በምትለው ደረጃ አንዲት ነገር መጠራጠር የሌለበት አገር ማዳን አገር ማልማት የሚጠበቅባቸው ሰዎች የአብይን የተምታታ ህልም ለማሳካት ብለው እዚህ ሲመጡ ለማረድ ሲመጡ ይታረዳሉ ምንም ጥያቄ የለውም ያሳዝነኛል ይህንም መናገር መቻል በዚህ ሰዓት ተጋግዘን ስለማልማት ነበር ማውራት የነበረብን ተጋግዘን ሀገሪቱን የተሻለ ህጻናት እየረገፉ ናቸው እነሱ ምን ይላሉ በጣም ይቀልዳሉ የትግራይ ህፃን ጩቤ ይዘህ ሙት እያሉት ናቸው የመቀሌን ወጣት ማንም አይሞትላቸውም ሚዲያ ነው አሁን ፈልገው እነ ፋና እነ ዋልታ ሚዲያ ስጡን ህዝባችን በጥር እናስተላልፋለን አይደለም የነ ጌታቸው ረዳ ትርኪ ምርኪ ተስፋ የቆረጠ ንግግር ህዝባችን ማሳመን የሚችል አቅም አለን ምክንያቱም ህዝባችን እኛን ያቀናል እነዚህ ከሃዲዎችን ያቃቸዋል በክህደትና በክህደትና በውሸት ነው ያንን ያልነው አሁንም እነዚህ አሸባሪ ቡድኖች የትግራይን ህዝብ በተለይ የመቀሌን ህዝብ እንደሰማችሁት ባይዘወይ አክሱም አድግራት አድዋ በሙሉ ሽሬ ህዝቡ ነፃ ወጥቶ ብቻ ሳይሆን በጣም በጣም
بزاري بمزوج أكاغي شايتران بزاري أكاغي من فسنالو الناس ندم يسود يا الناس ميا تبقى تبقى لو عاك عشوم كزي بوالا انديام هون ميا لالو هو هات دايما تابن تكتم تاجر المسار سون يا لالو يزيني هالو زباشي لتنسو ان كون ورزاي شنو سو انديت نمي دمس سو يشش عند كتمالك وتشبل دمس سني لالو يزيني هالنا شو شتاشو يزيني هالو يتغرس لاتشو ربروت يزيني هالو يا دمو منو ميديا نو ህዝባችን በሚዲያ ዋሽተውታል አሁን የሚሰማቸው የለም የመቀሌ ህዝብ ነው የመቀሌ ህዝብ ነፃ እናወጣለን ዋልታና ፋና በዚህ ሰዓት ላይ አጭር ጊዜ ብሰጡን የመቀሌ ህዝብ መልእክት እናስተላልፍለታል ብትሉ ወይንም ከዚህ ቆርጣችሁ ወሰዱ ይሄን ምን እንደለው አሁንም ህዋቶች አሁንም እብደትና ጉራ እንጂ አቅም የላቸው ህዋቶች ሰማይ ሰቀላቸው እኛ ኢትዮጵያ ህዝብ ነን የትግራይ ህዝብ ተፈጥሮ ፈሪ አርገውታል ህዝባችንን ቀና ብሎ እንደማይናገር በፍርሃት እንዲቀረቀር የውሸት የውሸት ጉራ የውሸት ተረተረት አድንቁሮታል ህዝባችንን ይሄን ህዝብ ነው ነፃ እናውጣም እንላለ ነው መላው ኢትዮጵያ ህዝብ አሁን ማድረግ ያለብን ምንድነው ኢትዮጵያውነት አንድነት ነው ኃይል ነው ኢትዮጵያውነት ውበት ነው ኢትዮጵያውነት ሚስጥር ነው እርስ በርስ አንበላላ ጦርነቱ ተንተናም ተናግሬያለሁ ጦርነቱ የኢትዮጵያ ህዝብን አሸባሪ ህወሓት ነው ጦርነቱ በማውቅ ባለማውቅ አማራ እንደዚህ እንደዚህ ያደረገ ብላችሁ የምትሉት ለአማራ ህዝብ አይጠቅም ለህዝባችንም አይጠቅም የአማራን ህዝብ ቂን በቀል ተውል ካለ ወስተቀር ጦርነቱ የአማራ ህዝብ ምንም አይደለበትም መላው ኢትዮጵያ ህዝብ ነው ጦርነቱ ጦርነቱ አሸባሪው ህወሓትና መላው ኢትዮጵያ ህዝብ ጦርነቱ አሸባሪው ህወሓትና መላው አፍሪካ ህዝብ ነው ከጎናችን ይቆምልን የዛን ያህል ይሄን ልክ የለላስ መስላችሁ ቪዲዮ አይታነው አልቀድም አስነዋር ቪዲዮ ነው ለዚህ ነው ጌታችሁ ወርዳ ያችን ቪዲዮ ደርሳችኋል ነግረናችኋለሁ ሬሳ ገለን እንደዚህ እንደዚህ ያደ መፈከር ለዚህ ነው ነግራችኋላችሁ በታሪካችን ሁሉ ታይቶ አይታወቅም ኢትዮጵያን ጣሊያን እንኳን ገለን ቀብረናል ጣሊያን ጣላታችን ነው አይደለም ህዋት በህዋት ነው ተታለው የትግራይ ተወላጅ ሆነ ያለው እኔ ትግራይ ተወላጅ አይደለም እንዴ እኔ ወንድማችሁ አይደለም ያንንም እንደዛ ማሰብ አለባችሁ ያ በብረት የተያዘው በዘረኝነት ተደንቁሮ ግማሹ በጥቅም ግማሹ በዘረኝነት ልቡን ሰውረውት የዚያን ያህል መሆን ማወቅ አለባችሁ አሁን ማድረግ ያለብን መላው ኢትዮጵያ ህዝብ ወገናችን ወደ አንድ እንዲመጣ ነው ያ ማድረግ ያለብን ጦርነቱ ወደ ብሔር አይደለም ማድረግ ያለብን ባህር ዳር ሲነካ አማራ ተነካ ብለህ አትጩ ኢትዮጵያ ሀገር ነች የተነካችው ሀገር ነች የተደፈረችው መከላከያ ሰራዊታችን ህወሓትን ሊመታ ሄደው ሀገር ስለተደፈረች ነች ጃንታ ገንጣያስ ገንጣይ ቡድን ትግራይን አስገንጥላለሁ ስላለው ምክንያቱም ትግራይ ኢትዮጵያ ስለሆነች ነው አሸባሪ ቡድን አስገንጥላለሁ ስላለ ነው ለምንድን ነው መከላከያ ምክንያቱም መከላከያው ጀነራል አባታ ደሰኩ ተነግሯል ኢትዮጵያ ማንም ርካሶች አስገንጥሏትም ብሏል እኮ ምክንያቱም ትግራይ ኢትዮጵያ ነች የዚህን ያህል ማሰብ አለብን የዚህን ያህል ካልሄድን በዘረኞች ተጠልፈን አሁንም ሌላ ኢትዮጵያ ትውልድ እንጎዳለን ሌላ ጠባሳ ሌላ ነገር እንተዋለን ህዝባችንን ቁማራ ንጫወትበት ያማራን ህዝብ ተለ አንነግርበት በማራ ህዝብ አታጨውብሩ ጦርነቱ በማራ ማስመስል አታጨውብሩ አትነግዱ ያማራን ህዝብ ተውት ወገንህን እሳት አትማግገው በህዝብ ማጭበርበር እስከመቼ እንቀጥላለን ብሔርተኝነት ጎጠኝነት ጥንብ ቆሻሻ ነው አንተ ለጊዜያዊ ጥቅም ብለህ ለጊዜያዊ ፖለቲካ ብለህ ለጊዜያዊ ስሜት ለማስከር ብለህ ህዝብን ትጫወትበታለህ እንዴ ትናንት ኢትዮጵያ ላይ ነበር አማራም ቢባል ብሔር ነበር ትናንትና አማራም ይባል ክልል ነበር ኢህአዴግ እኮ ነው የፈጠረልህ ህወሓት እኮ ነው የፈጠረልህ ህወሓት በፈጠረልህ ቀዳዳ ለምንድን ነው የምትሄደው ትናንትናም ከትናንትና ወዲያም የዛሬ 3000 ዓመትም አያቶቻችን ኢትዮጵያ ነው ተውልን ያንን መያዝ አለብን ያን ከያዝን ማንንም ጠላት አያሸንፈንም በአንድነት እስከቆም ድረስ ማንንም አያሸንፈንም አንድነታችን ነው ኃይላችን አሁንም የትግራይ ህዝብ ምን ያስፈልገዋል አንዳን ከጎናችን እንዲሆን መሰብ አለብን ችግሮች ይሉም አለም የህዋት ቅጥረኞች አለ አይደለም ግን ከያዝነው እናሸንፈዋለን በመያዝንም እናሸንፈው አንድ ነን ተዋልደናል መራራቅ አንችልም ብሔርተኝነት ጎጠኝነት ጥንብ ቆሻሻ ነው ዘረኝነት ጥንብ ቆሻሻ ነው አሁንም በአንድነት ስንቆም ብቻ ነው እናሸንፈው አሁንም ይሄን እንላችሁ ባይ ዘ ወይ አንዲት ወረዳ ላይ የህዋት ባለስልጣን አብዱ ሰላም ነው የሚባለው የአድዋ ጉጅሌዎች በላንድር ክሮዘር ሸሽቶ ሊያመልጥ ሲል እነዚህ ገበሬዎች ይዘውታል ያ አንዲት ወረዳ አስተዳደር ነው
አሁን ያቺ ወረዳ ለጊዜው በሆነ ምክንያት ስማ መጠራት አልተፈለገችም። አብዱ ሰላም ነው የሚባለው ወደ 48 ሚሊዮን ብር ነበር ይዞ ለመሸሰበው። ህዝብ ምን ያህል እየሰራ መሆኑን ተመልከቱት። ህዝባችን በቁጥር ስራ ውሎታል። ከባንክ ከምን ያስተረፈው ይህ የአድዋ ጉጅሌው የነስፋት ነገ ቡድን ይህንን ገዝቦ ዘርፎ ሊሄድ ሲል ህዝብ አስቆሞታል። አብዱ ሰላም ይባላል። ለሚመለከታቸው አካላት ስለምንይዘው በቀጥታ ሙሉ ለሙሉ ይያዛል። የዚህን ያህል የትግራይ ህዝብ ከመከላከያ ጎን በመሆን ታሪክ እየሰራ ያለው ህዝቡና ይህ ቆሻሻ ስርዓት ማወቅ አለብን። የትግራይ ህዝብ በኢትዮጵያዊነቱ የማይደራደር ለአንድነቱ የሚሞት ትናንት ልክ እንደ ትናንቱ ጣሊያን ላይ እንዳደረገው ደቡብ አሊ ላይ እንዳደረገው አሁንም የትግራይ ህዝብ የአሉላ ነን፣ የአሉላ አባነጋ ልጆች ነን። ወጣቶች ጀግና ልጆች አሉን። ችግሩ ህወሓት በፍርሃት ወጣቱ አሸማቆታል። አሁንም ያ ከፍርሃት ያለውን ወጣት ወደ እኛ እንዲመጣ እኛም አጠቃንህ፣ እንደዚህ ያደረግንህ፣ ትግሬ ገደልን የሚለውን የወረዳ አስተሳሰብ ማሽቀንጠር አለብን። ጠላታችን ህወሓትና ህወሓት እንጂ የትግራይ ብሔር የሚባል ጠላት የለብንም። ትግራዋይማ እኔ ወንድምህ ነኝ። አየው የትግራይ ህዝብ ማለት እኔ ነኝ። የዚህን ያህል ነው የትግራይ ህዝብ። ከዛ ህዝብ ስለወጣሁ ነኝ ኢትዮጵያዊነትን የምናገር ያለሁት። ያ ህዝብ ያስተማረኝ ኢትዮጵያዊነትን እየተናገርክ ያለሁት። አሁንም ኃይላችን አንድነታችን ነው። አሸባሪው ህወሓት መቅበር የምንችለው በአንድ ስንቆም፣ ህወሓትን ቀብረን ሌሎች የህወሓት ጎጥ ቡድን የእሱ የዘር ፖለቲከኞች እስከ መጨረሻው እንታገላቸዋለን። የተከበረ ጠቅላይ ሚኒስትር ዶክተር አብይ አህመድ አሁንም ከልብ ላመሰግን እወዳለሁ። ደጋግሜ ለመከላከያ ሰራዊታችን እየከፈላቸው ያለች መስዋዕትነት ከልብ እናመሰግናቸዋለን። የትግራይ ህዝብም ነገ ከነገ ወዲያ እልል ብሎ በስነ ስርዓት ክብር ይስጣችኋል። እኔ የማስተላለፈው ክብር እርግጠኛ ሁኝ የምናገረው የትግራይ ህዝብ ከኔ በላይ ይስጣችኋል። አሁንም ሁላችንም ከመንግስታችን ጎን መቆም አለብን። ሀገራችን ወደፊት ለመቀጠል ከተፈለገ በአንድነት መቆም አለብን። ኤርትራውያን በአሁኑ ሰዓት ከኢትዮጵያ ህዝብ ጎን ቁመዋል። የኤርትራው መንግስት ከኢትዮጵያ መንግስት ጎን ቁሟል። እኛ ስለምን እንለያያለን? እኛ ስለምን በዘረኝነት እንበላለን? እርስ በርሳችን መንቃት አለብን ወገኔ። አንድነታችን ብቻ ነው ኃይላችን። ያን ካሸነፍ ያን ከያዝን ማንም አይወጥሰንም። እንያያዝ፣ ይቅር እንባባል። መጥፎ ነገሮች ያሳልፈን ልንሆን ይችላል። ያ ነገር አክትሟል። ያ በህወሓት ዘመን የነበረው ነገሮች፣ ቆሻሻ ነገሮች ህወሓት ከቀበር በኋላ ያከትማል። ያ ያከትማል። አንድነታችን ወደፊት ይቀጥላል። ይህ ነው የምለው። አሁንም የህወሓት ሞት የትግራይ ህዝብ ትንሣኤ ነው። የህወሓት ሞት የመላው ኢትዮጵያውያን ትንሣኤ ነው። የህወሓት ሞት የኤርትራውያን ትንሣኤ ነው። የህወሓት ሞት የመላው አፍሪካውያን ትንሣኤ ነው። ድል ለትግራይ ህዝብና ለመከላከያ ሰራዊታችን፣ ድል ለኢትዮጵያ ህዝብና ለመከላከያ ሰራዊታችን። ኢትዮጵያዊነት ከዘር በላይ ነው። አመሰግናለሁ ወገኖቼ።